ሰላም ጤና ይስጥልን ተመልካቾቻችን በዛሬው አርትስ ፖፕ ፕሮግራም ይዤላችሁ የቀረብኩት እንግዳ የኢትዮጵያ እግር ኳስ ፌደረሽን ፕሬዝዳንት አቶ ኢሳያስ ጅራ ነው። አቶ ኢሳያስ ጅራ የተጣበበ ጊዜን ሰውተ ለአርትስ ስፖርት ተመልካቾች ክብር እዚህ በመገኘት በተመልካቾችን ስም ላቅ ያለ ምስጋና ለማቅረብ ፈልጋለሁ። ደስተኛ ነኝ፣ አመሰግናለሁ። እስቲ እንደመነሻነት አገራችን በአሁኑ ሰዓት ባለችበት እንደዚህ አጣብቂኝ ሁኔታ ውስጥ የኢትዮጵያ ብሔራዊ ቡድን ይህን ጣፋጭ ድል በማስመዝገቡ የተሰማ ስሜት ምን እንደሆነ እስቲ ግለጽልኝ። ከባድ ነው፣ በአጭር ቃል ይህን መግለጽ በጣም ከባድ ነው። ደስታውን እንደ አንድ ዜጋ በጣም ደስ ይላል። ማንም ኢትዮጵያዊ ዜጋ እንደተደሰተ ሁሉ ከፍተኛ ደስታ ተሰምቶኛል። አመራሩ እነዚህ የተጠቀመጥ ደግሞ ለየት ያለ ነገር ነው ያለው እና እንዳልኩ ስሜታዊ መሆኜ ሊሆን ይችላል። እንደኔ ደስተኛ የለም በዚህ ምድር ላይ ብዬ ነበር በዛ ሰዓት እና ከባድ ነው። እጅግ በጣም ደስ ይላል። ከማለፍም በላይ ነው ለሀገር ለእኛ እንደ አመራር ሙያ ውስጥ እንዳለን ሰዎች በጣም ትልቅ ትርጉም ነው ያለው። ከዛም አልፎ ለሀገራችን እንዳልከው ዛም የሚነሱ የቤት ስራዎች አሉ። ከሱ ጋር ተያይዞ በአንድ ጊዜ ሁሉንም ኢትዮጵያዊ ዜጋ አንድ ያደረገ ውጤት ስለሆነ እና ትርጉሙ ለአፍሪካ ዋንጫ ከማለፍም በላይ ነው ብሎ መግለጹ ቀላል ይመስላል። እንደው አሁን ስላለፍን ሳይሆን ከማለፋችን በፊት ግን ይህ ብሔራዊ ቡድን ለአፍሪካ ዋንጫ አልፋል ብል የሚል እምነት ነበረ በውስጥ? እውነት ለመናገር መጀመሪያ አልነበረኝ። በኋላ የልጆቹን ተነሳሽነት ስታይ ኒጀርን እዚህ ደግመን አሸንፈን 6 ነጥብ ከገባን በኋላ ከፍተኛ መነሳሳት ነው ውስጣችን የፈጠረው። ለዛም ነው በተደጋጋሚ አሰልጣኙ የሚጠይቀን እኔ ወዳጅነት ጨዋታዎች እያመጣን ማገዝ የጀመርነው እና አቅም በፈቀደ መጠን ሳይሆን ከአቅም በላይ ነው ፌዴሬሽኑ የሚያገዝ የነበረው። እንደምታውቀው አንድ የወዳጅነት ጨዋታ ለማምጣት ወጪውም ብዙ ነው፣ አይገኝምም ነበር። ያው ካለፈው ጋር ራሳችንን እንደማወዳደር ሳይሆን አሁን የወዳጅነት ጨዋታ በቀላሉ የምናገኝበት የገንዘብ አቅማችንን መልካም ስለሆነ ያለንም ዲፕሎማሲያዊ ግንኙነት ጥሩ ስለሆነ ከፌዴሬሽን ፕሬዚደንቶች ጋር ከሀገራት ጋር እሱን ነገር አድርገናል እና ትልቁ መነሳሳት የፈጠረብን 6 ነጥብ ሜዳችን ላይ ከፍ ካልን በኋላ ነው። አሁን ስላለምን መዋሸት አልፈልግም፣ ምክንያቱም እዛ ላይ ሆነ 7 ወር 8 ወር ከውድድር የራቀ በዚህ ኮሮና ምክንያት ያለውን ተጫዋች ይዘ አስቸጋሪ ጊዜ ላይ ሆነ ያንን አትተነብ አስቸጋሪ ነው የሚሆነው እና በኋላ ግን ጉጉቱ ከፍተኛ ነበር። ያ የጉጉቱ የማለፍ ፍላጎት ደግሞ የታየው ማደጋስካር ላይ ልጆቹ ያሳዩት ተነሳሽነትና ከፍተኛ የጨዋታ ብልጫ ማሸነፍ እንደምንችል የሚያሳይ ነገርን በይበልጥ እያጠናከረ ነው የመጣው እና በእውነት እኔ ወደ አይቨርኮስት ስንሄድ አይቨርኮስት በጣም ከዋክብት የተሞላበት ሁሉም በአውሮፓ ምድር የሚጫወቱ በአውሮፓ ምድር መጫወት ማለት ደግሞ ትርጉሙ የእግር ኳስ ደረጃው የተጫዋቹም የት እንደሆነም አንተም የምታውቀው ነው እና በከፍተኛ ወኔ ነው ጭንቀቱን ብኖር በከፍተኛ ወኔ ነው። በዛ ደረጃ አየሩም ተጨምሮ በዛ ደረጃ ተበልጠን እንትን ነው የምትለው አይደለም እና በተመሳሳይ የአየር ጸባይ ላይ ብንገናኝ የእኛ ልጆች መቋቋም የሚችሉት አየር ጸባይ ላይ ቢሆን ከዚህ በላይ ፐርፎርም ያደርጋሉ የሚል እምነት ነው ያለኝ። እንደዛም ሆኖ ጥሩ ነበር ነው የገቡብንን ጎሎች ስታይ አሁን ላይ የሆነ ዳኛውን መውቀስ ባያስፈልግም ግልጽ ፔናሊቲ እኛንም የከለከለበት ሁለቱም ደግሞ ኳሶች በእኛ ስህተት የተቆጠሩበት ስለሆነ ያን መቆጣጠር ቢቻል ውጤቱ ምን ይሆን ነበር ብለህ ታነሳለህ። በዛ ደረጃ እኔ እንደ አንድ ተመልካች ሳይ እኔ ቴክኒክ ሰው አይደለሁም፣ እንደ አንድ ተመልካች ስታይ ተመስርቶ በአግባቡ እንትን ብሎ የገቡብን ሳይሆን ሁለቱም በአንድ ሰው ጥረት የተቆጠረብን ኳስ ነው እና የተሻለ ደረጃ ለመድረስ የልጆቹ ቁርጠኝነት እጅግ በጣም የሚያስመሰግን ነገር ነው እና
እንዳልከው ከዛ በፊት ያን ዳሬ ስለላለፍ ነው ማሸት አልፈልግም እነቱን ስናገር ግን እንዳልባ ያሰጋል ምድባችን ጠንካራ ነው አይቮሪ ኮስትን ሰድ ማዳጋስካር ያለፈው አፍሪካ ወንጫ እስከ 8 ውስጥ የገባችና የውድድሩ ድንቀት ሆና የነበረችናት ኒጀር ቀላል ቲም አይደለም ለዚህ ዚህ ውስጥ ሰንገባ ትንሽ የሚያስፈራ ነገር ካለንም ደረጃ ጋር የሚያስፈራ ነገር ነበር ስታዩ ግን ሆኗል እግዚአብሔር ይመስገን በጣም ነው ደስ ብሎ ልጆቹን ያሰልጣኝ ስታፉን በጣም አመስገን ነው መፈልገው ያለ ከፈሉት መስዋዕትነት ከመዝጋናም በላይ ማድረግ ምን ይችላልና አድርገን ልጆቹን ማስደሰት መቻል አለብንና ክብር ነው የሚገባቸው ጥሩ በመሃል ላይ እንደሚታወቀው ያሰልጣኝ ለውጥ ተደርጎ ነበር በብሔራዊ ቡድን ደረጃ ያን ሁኔታ ተከትሎ በርካታ ሚዲያዎች በተለይ አንተ ላይ ትልቅ የወቀሳ ዘመቻ ከፍቶ እንደነበር እናስተውሳለን ሁላችንም የዛን ወቅት ያ ትችቱና እንትኑ ሲበዛብህ ምን ነው ያን ውሳኔ ባላስተላለፍን የሚል ጸጸት ውስጥ ተፈጥሮ ያቃል አያውቅ ባጭሩ ይሄ ነው ግን እንዳብራራለ ከፈለክ እሱ እንደምትጠብቀው መሰለኝ ዝምታዬ እሱ ነው ምን አቋም አለኝ መሰለን ተቋምን سنመራ እኔ ፕሬዝዳንት ስለሆንኩ እኔ ብቻ እንደፈለኩ ማደርገው ተቋም አይደለም ስራ አመራር አለ ስራ አስፈጻሚ አለ ተነጋግረን ነው ውሳኔዎችን እናስተላልፈው በተወሰነው ውሳኔ ግን ማወቅ የሚገባ ውሳኔው ትክክል ነው ወይስ ትክክል አይደለም ወደ ማለት ከመሄድ በፊት እኔ በማደርገው ነገር ዓለም ሰገድን ለመጥቀም ወይም ዓለም ሰገድን ለመጉዳት አንድ እርምጃ ከህግና ከስርዓት ውጪ ከመንገድ ከወጣው እሱ ጋር ነው ውድቀት የሚጀምረው። ህግና ስርዓትን ተከትለ ግን ከሰራቅ ፈጣሪ ይከፍላል። ይሄ ነው የኔ እምነት። ስለዚህ ስራውንና ስራውን አድራስ ያደረገ በህግ ደግሞ መሰረት አድርገ መስራት ነው። አሰልጣኝ ስንቀይር ኮንትራቱን ጨርሷል ስራውን የነበረውን ሁኔታ ወደኋላ መመለስ አልፈልግም። አንተ ተነስተ አንተ ሚዲያ ነው የምትሰራው አርቲስት ላይ ነው የምትሰራው ይህን ፕሮግራም በዚህ መልኩ ለምን አስኬድክ የምልበት እኔ ምንም መነሻ ምክንያት የለኝም። ኢሳያስ እንዲህ ዓለም ሰገድ እንዲህ ቢያደርግ ያምር ነበር የሚል ምክረ ሀሳብ ሰጥ ይችላል። እንዳልከው እንዴት እንዲሆናል የሚል ሙግት ነበር ያን ነበር። ተቋሙን የማስተዳደር ኃላፊነት በመተዳደሪያ ደንብ የተሰጠው ለስራ አስፈጻሚ ኮሚቴ ነው የጉባኤው ስልጣን የሰጠው። በዚህ ስልጣን መሰረት ታስተዳድራለህ ተቋሙ። ትምብለን ከሚገባን ስልጣን ውጪ ወጥተን ያደረግነው ነገር አይደለም። ብዙን ጊዜ መታረም የሚገባው ለትችት ቅርብ ነው የኢትዮጵያ እግር ኳስ ፌደሬሽን ምንም ትችት ግባት ይሆናል ብለን ካሰም ኮንስትራክቲቭ የሆኑ ነገሮችን እንወስዳለን ማይመለከተውን ትተዋል። ነገር ግን ጭንጥህን ገትረ እንዴት የተቋም ይህን ያደርጋል ብለ የኔ ሀሳብ መራመድ አለበት ብለ ስጀምር እሱ ማንዴትን ካለማወቅ የሚነሳ ነው። ስለዚህ መቋጫው ህግ ነው። መቋጫው ደንብ ነው። መቋጫው የምትመራበት መመሪያ ነው። ከዛ አልፎ ደግሞ በህሊናክ ለመጉዳት ወይም ለመጥቀም ከህግ ውጭ ወጥተህ ስትሄድ እሱ ነገር ስለሚጎዳ እሱን መጠንቀቅ ነው። ይሄን ካደረክ በኋላ አሁን የመጣው ውጤት ባይመጣ አንመቀበል። ውስጥ ያለው አብርሃምን ጎርቶ ውበቱን መጥቀም ስላልሆነ ስራውን ለመጥቀም ነው የሰራ ነው የሚታይ ነገር ነው ያለው። ስለዚህ እኔ ሁሉ ጊዜ በዚህ ዙሪያ ላይ እሱንም ስንቀጥር እኮ ይሄ አመራር ነው ያመጣው። ስለዚህ የውል ጊዜውን ለመጠበቅ 5 ወር ኮሮና በወረርሽኙ ምክንያት ተንስነል አስቀምጠን ነው ደሞ ስንከፍል የነበረ። በተቃራኒው አሁን እንደዚህ ብሎ የሚተቹን የነበሩት አካላትም አስቀምጦ ለምን ደሞዝ ከፍላሉ ምንኩ ስንባል ነው የነበረው። ህግ ስለሆነ ነው ህጉን ማክበር ያለብን። ስለዚህ አንተን ልመች
ወይም አንደል ላይ መጭ ይችላል። በህግ ህጉን ደግሞ ጠንቅቆ የአስተዳደር ስርዓቱን የነሱ የስልጣን ደረጃው እንድረስ ነው የሚለውን ካለማወቅ የሚመነጭ ስለሆነ ፖዚቲቭሊ የምንቀበል ይሆናል። ሰው ስገባ ክገባል መልካምነቱ በዚያ አንጻር ቢታይ ነው። ወደፊትም ቢሆን የሚሰራው ስራ የሆነ ወገንተኝነት ካለበት እሱን ማጋለጥ ነው። ያ በጣም ይገነባናል። በጣም ነው የሚገነባን። ሶ ከዛ ስተት ላይ ተጠራናል። ይሄ በሌለበት ነገር ግን ምተብለ ስትወቀጥ አግባብ አይደለምና አመራሩ በዚህ ደረጃ ነው አመራሩ ማለም ክፍተት ለማምጣት የተጥሯራጥ የተነበረበት ነገር ነበርና እንደ አመራር እኛ 11 ሆነን እንቀመጥ 11ም በዛ ሐሳብ ላይ ላይስማማ ይችላል። ለዚህ የዲሞክራሲያዊ ስርዓት እየገነባች ያለች ሀገር ውስጥ ነው ያለነው። ለዚህ 11ም የተፈለገበት እኮ ሐሳብ አፋጅ ተውሳኔ ለመወሰን ነው። እዚህ በደምጽ ብልጫ ነው የተወሰነው። በአንድ ድምጽ ልዩነት ነው። ሶ ይሄው ነው የነበረው። ነው ቅድም ስለአመራር ልዩነት ምስታነሳ ያው ግልጽ ነውኛ ምናቀዋለን። በአመራር ደረጃም የተወሰነ በስራ አስፈጻሚ በኩል የሆነ ክፍፍልና በሐሳቡ ያለ መስማማት ነገሮችም እንደነበሩ ያንንም ደግሞ ሚዲያም ላይ እስከመግለጽ የተደረሰበት ሁኔታ እንደነበር እናስታውሳለን። ከዛ በኋላ ውጤቱ ከመጣ በኋላ በዚህ ጉዳይ ላይ አወርታችኋል? በርግጥ ክፍፍልም ሳይሆን ውጤቱ ከመጣ በኋላ አይደለም፣ ውጤቱ ከመምጣቱ በፊት ተነጋግረንበታል። በደንብ ቁጭ ብለን ተነጋግረን አድረስ ተደራርገናል። ምክንያቱም እኔ ፕሬዚደንት ሆኜ እኔ የማቀርበውን ሐሳብ አመራሩ ካላመነበት እኮ ብዙሃኑ ያመነበት ነው የሚዘርቀው። በተቻለ መጠን ግን በኮንሰንሰስ ነው በስምምነት ነው የምትወስነው የምትመራው። ምክንያቱም እኛ የተለያየ ዓላማ የሚያራምዱ የፖለቲካ ፓርቲዎች ስብስብ አይደለንም። እኛ እግር ኳሱን ለማገዝ በጉባኤው ኃላፊነት ተሰጥቶን የመጣን ሰዎች ነው። ስለዚህ በህብረት ነው የምንሰራው። ባይዘይ የመከፋፈልም አልነበረም እና የሐሳብ ልዩነቶች ነበሩ። እነሱን የሐሳብ ልዩነቶች ሼፕ አድርገናል። ኢቭን ወደዚህ ውጤቱ ከመምጣቱ በፊት ተነጋግረን የተፈታበት ሁኔታ ነው ያለው። ፊት ለፊት ነው የምንናገረው። የኔ የአመራር ስርዓቴ በጣም ትራንስፓረንት ነኝ። ምክንያቱም ምንም ኮንሰርን የለኝም አንተን በምስጢር እንትን የሚልበት። ፊት ለፊት ነው የተነጋገር ነው ፊት ለፊት ነው አድረስ ያደረግነው። ስለዚህ በዛ ደረጃ ተስማምተናል። ኦልሬዲ ቆይቷል። ከዛም በኋላ አብረን ነው እየሰራናል። ጥሩ። እንደው እንደ ኢትዮጵያ እግር ኳስ ፌደሬሽን ፕሬዝዳንት አሁን ቁጭ ብለህ ስታስበው ያን የተደረገው የአሰልጣኝ ለውጥ ባይኖር ኖሮ የኢትዮጵያ ብሔራዊ ቡድን ለአፍሪካውያን ጨሎ አያልፍም ነበር? አሁን ላይ ሆኜ እሱ ማለት አልችልም። ይህንን ኮምፐር ማድረግ አልፈልግም። ምክንያቱም ወደኋላ ሄጄ እዚያን ቁስል ማከክም ስለማልፈልግ ማለት ነው። ልጆቹ የከፈሉት መስዋዕትነት ክብር ነው የሚገባቸው። እሱን አክብረን ከስምንት ዓመት በኋላ ወደዚህ ነው የተመለሱት። እሱን አክብረን አሁን ስለዚህ ውጤት ብቻ መዝሙር እየዘመርን መኖርም የለብን። ወደሚቀጥለው ስራ መገባት መቻል አለበት። ብሔራዊ ቡድኑ የዓለም ዋንጫ ማጣሪያ ክረምቱን ሙሉ በጣም በተጣበበ ሁኔታ ውድድር አለበት። ለሱ አሁን መዘጋጀት ጀምረናል። አሰልጣኙ አሁን ለምሳሌ ትላንትና ልጆቹን ኦንላይን ዙም ላይ አግኝቶ ሲያናግራቸው ነበር እና እነኚህ ስራዎች መቀጠል መቻል አለባቸው። ሁል ጊዜ ደስታው ውስጥ የምትቆይ ከሆነ ቀጣይ ስራውን ትረሳለህ። ለዚህ ከዚህ ውስጥ ወጥተን ማቀድ ነው ያለብን። አልፈን ምን ማድረግ አለብን የሚለው ላይ ትኩረት ማድረግ መቻል አለብን። አሰልጣኙም እዚህ ላይ ትኩረት ማድረግ አለበት። ልጆቹም እዚህ ላይ ትኩረት ማድረግ አለባቸው። አመራሩ እዚህ ላይ ትኩረት ማድረግ አለበት። አሰልጣኙ በሚያቀርበው እቅድ መሰረት ፌዴሬሽኑ የሚችለውን ነገር በሙሉ ማድረግ አለበት። ከመንግስት ጋር በቅርበት እጅ ለእጅ ተያይዘን ይህን ቡድን በተሻለ ሁኔታ መደገፍ የምንችልበት ሁኔታ ላይ መረባረብ ነው የሚያስፈልገው እና የሚቀረን ነገር አሁን ወደፊት ያሉት ነገሮችን ማየት ነው። ይህም ምዕራፍ እዚህ ጋር አመስግነን ቀጣይ ነገር ደግሞ ምን ማድረግ አለብን የሚለው ላይ ትኩረት ማድረግ ነው ያለብን እና እሱ ነው እኔ የቤት ስራ ይሆናል፣ የአመራሩም የቤት ስራ ይሆናል፣ የአሰልጣኝና የአሰልጣኝ ቡድኑ የቤት ስራ ይሆናል፣ የልጆቹ የቤት ስራ ይሆናል ብለን የምናስበው
እሱን ነው ትኩረትም መሰጠት የሚገባውና ወደኋላ ባትመልሰኝ የቤት ስራችንን ወደፊት እንዴት አድርገን እንስራ? የተሻለ ቡድን የተሻለ እንቅስቃሴ የሚያደርጉበትን ከአስተዳደራዊ አኳያ እኛ እንዴት እናደርግ? ምን እንስራ? ከቴክኒካል አስፔክቱ ደግሞ እነሱ ደግሞ ምን ይስሩ የሚለው ላይ እነሱ የሚያቅዱትን እኛ መደገፍ ካልቻልን ይሰበራል አንድ ቦታ። ቲም ወርክ ስለሆነ ማለት ነው ስራው። እሱ ላይ ነው ትኩረት ማድረግ ያለብን የሚል እምነት ነው ያለኝ። እንደሚታወቀው የመጨረሻው ጨዋታ የኢትዮጵያ ብሔራዊ ቡድን ማለፉ የታወቀው ኮትዲቫር ላይ በነበረው ጨዋታ ነው። ምንም እንኳን 3-1 ብንሸነፍም የነዛ ውጤት ሲታወቅ የኢትዮጵያ ብሔራዊ ቡድን ባጠቃላይ ውጤት ማሸነፉን እውን የሆነበት ቀን ነበረ። የዛም ዕለት ጨዋታው ካለቀ በኋላ አስታውሳለሁ ተደዋውለን ነበርና ይህ ሁሉ የእግዚአብሔር ስራ ነው ብለኛል። ያን ነገር በጣም አስታውሳለሁ። ይሄን ያክል በጣም ተጨንቀ ነበር ማለት ነው? እውነት ነው። አሁንም ስሜቴ ይነካል እንደ ስታነሳ። እግዚአብሔር ነው ያደረገው። አንተ ትጥራለህ፣ የሚያሳካልህ ፈጣሪ ነው። ስለዚህ እሱ መረሳት የለበትም። አስታውሳለሁ ያን ስሜት፣ መጨረሻ ላይ የነበረውን ስሜት። ሶስት ለባዶ ሶስት ለአንድ እየተመራን ነው። ሁለት ለአንድ ሆነን በዛችው ቅጽበት ሁለት ደቂቃ ባልሞላ ጊዜ ውስጥ ሶስተኛ ጎል ገባብን። የሆነ ተስፋ የሚያስቆርጥ ተስፋችንን አለምልመን ሁለት ሶስት አምስት ደቂቃ እንኳ ሳንጫወት ያ ኳስ ገባብን። ጭንቀት ውስጥ ያስገባል፣ ሙቀቱ አለ። ይሄ በሆነበት ሰዓት ደግሞ በሙቀቱ ምክንያት ዳኛ ወደቀን። 9 ደቂቃ ቀረን። እኔ ያን ሰዓት ሙሉ በሙሉ ላይቭ በስልክ ገባሁ። እዚህ አዲስ አበባ የፋሲል ቡድን መሪ ሀብታሙ ዘዋደን ጓደኛዬ ነው። ያው ከድሮ ጀምሮ የምንቀራረብ ልጅ ነው እና እሱ ቀጥታ የኔን ጭንቀት ስለሚያውቅ ቀጥታ ያስተላልፍልኝ ነበር። ልጆቹ ደግሞ በዛ ሰዓት ቆሞ በዩቱብ ነበር የሚከታተሉ። ዩቱብ ደግሞ ከስልክ ድሌ ሆኖ ወደኋላ ቀርቶ ነው የሚደርስ እና ቀጥታ ነበር የሚከታተሉ። ያው የእናንተን ስራ ነው ስራ የነበረው። ቅጣት ተሰጥቷል፣ እንደዚህ ሆኗል፣ ይህን ሄልሜ ተደርጋል። ፋይናሊ 91-92-93 ደቂቃ ደርሷል፣ ግን ተጨማሪ ሰዓት አላሳየም። እየተጨነቀ ነበር እሱም። ላስት ሚኒት ላይ በጣም ከባድ ሙከራ ሞከሩ ማዳጋስካሮች፣ በረኛው አዳነ። የመጨረሻ ፊሽካ እንደተነፋ ነገረኝ ማለት ነው። ቪአይፒ ሳሎን ውስጥ ቁጭ ብዬ ነበር ማዳምጦ። እኔ የጮክ ወጣሁ ወደ ልጆቹ። ሁለተኛ ፎቅ ላይ ነው እና ትሪቡን ጋር እኔ ስጮክ ጨዋታውን የሚያዩ ልጆች አሉ። እየተጫወቱ ነው፣ ምን ሆናችሁ ነው ይባባላሉ። እኔ ጋ ያሉት ሰዎች ስራ ስብሳሚ በሙሉ ይጫዋሉ፣ ሌላው ያለቅሳል። የተወሰኑቶቹ እኛ ስንጮህ ይጮውና ደግሞ እዛ የሚታየውን ነገር ሲያዩ የመደናገጥ ነገር ነበረ። ርብሽ ብሽ ያለ ስሜት። ዋሊያዎቹ በዛች ደቂቃ ኢቲቪ የሰራውን አይታል፣ ሰንበዲ ቀርጾታል በዛ ሰዓት። እና ስሜት የሚነካ ነው በጣም ስሜት የሚያካ። ተጨንቀ ነበር ላልከው፣ ከማዳጋስካር ጨዋታ በኋላ እንቅልፍ አልተኛሁም። ያለምንም ማጋነን ወደኋላ የማዳጋስካር ላይ በልጠን ተጫውተናል። ሀገራቸው ኒጀር ጋ ጎል አገቡብን እንጂ በዛ ፔናልቲ በልጠን። እነሱ እንዲህ ቢሆኑስ የሚል አይነት ወደኋላ እርስ እያደረግን ነበር። እና ሁሉም ጋር ነው የጭንቀት የነበረው፣ እኔ ጋር ብቻ አይደለም። እና በጣም ያስጨንቅ ነበር። ይህ ባያስጨንቅ ነው የሚገርመው። ይህ ካላስጨንቅ ምን ሊያስጨንቅ ይችላል? ከዛ ውጤቱንም ስታይ የኢትዮጵያ ሕዝብ በዛ ደረጃ ኢንስታግራም ላይ ከሁሉም ኮርነር አይ ነበር። እና የዛን ሁሉ ሕዝብ ደስታ ወደ ተቃራኒው ስትቀይሮ ምን ያህል ስሜትን ይጎዳል። እና ይሄ በእውነት የሰው ሰው ትሰራለህ፣ ደክመህ ትሰራለህ፣ ዋጋህን ደግሞ እግዚአብሔር ነው የሚከፍል። የእግዚአብሔር ስራ ነው ያልኩ። 6-2 የተሸነፈ ቡድን ሜዳው ላይ እዛ ሄዶ ማስጣል መቻሉ እግዚአብሔር እጅ ካልተጨመረበት ይሄ በጣም ከባድ ነው። ሁለተኛ ማዳጋስካር በከፍተኛ ሞራል ነው የሚገባው ያሸነፈው ቡድን ስለሆነ እና እሱ ነው እንደዚህ ስላስጨነቀንም ሳይሆን በዕለት ዕለት የሰበከኝ ነው እንዳትለኝ፣ በዕለት ዕለት እንቅስቃሴያችንም እግዚአብሔር ማመስገን ጥሩ ነው። እውነት ነው፣ ምንም ስብከት አይደለም።
እንትና ቀደም ማስተዋልና ለአፍሪካ ዋንጫ ማለፍ በቃ አሪፍ ጥሩ ታሪክ ነውና ከዛ ባሻገር ግን በካሜሩን የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ካሁን በፊት ከነበሩት ውጤቶች በተሻለ መልኩ ህዝቡን ማስደሰት የሚችልበት ነገር ለመፍጠር ምን እየተሰራ ነው? ይሄ ነው መሰረታዊው ጥያቄ መሆን የሚገባው። እኛ እንደምጣን አመራሩ ወደ ቤት አለ ደንበነ ጋታው ልጆቹ አቀባበል የተደረገ ቀን ሰባ ላይ ነበርና አንዳንድ ስራዎችን እየሰራን ነው። ስደርስ ብንገልጽ ይሻላል ግን እቅዶችን እያወጣን አውጥተን ወሬ ጨርሰናል። ምንድን ነው የሚፈለገው ነው? አሁን የመጀመሪያውና መሰረታዊ ነገር የፋይናንስ አቅማችንን መገንባት። የፋይናንስ አቅምን ስትገነባ ዝግጅት በምትፈልገው ደረጃ ሊሆን ይችላል። አሰልጣኙ የሚያወጣውን እቅድ በፋይናንስ እጥረት ምክንያት ሳታሟላ ከቀረክ የሆነ ቦታ ላይ ይሰበራል ማለት ነው። እና እዛ ሄደ የምታልመው ድሪም የምታደርገውን ነገር ላታሳካ ነው ማለት ነው። ስለዚህ ከመንግስት ጋርም የመንግስትን የምጅብ ዝም ብሎ መጠበቅ ብቻ አስፈላጊ አይደለም። እና እኛ እየተንቀሳቀስ ነው ያለ ነው። ኦልሬዲ ኦፊሻል እናደርጋለን። ምን ለማድረግ እንደተፈለገ ኦፊሻል እናደርጋለን ስደርስ። አሁን በጨረፍታ ማንሳት አልፈልግም፣ ምክንያቱም ስራዎችን እየሰራን ነው፣ እያቀድን ነው። ከፊት ለፊታችን የዓለም ዋንጫ ማጣሪያ አለን ከጋና ጋር፣ ለእሱ እየተዘጋጀን ነው። ከእሱ ከመድረሱ በፊት ግን በከፍተኛ ደረጃ የልጆቹ ሞራል መገንባት መቻል አለብን። እንደምታውቀው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች ናቸው የሸለሟቸው። በእኛ በኩል ምንም አላለም፣ እሱን እያሰብንበት ነው። በቅርብ ቀን እናደርጋለን። በቅርብ ጊዜ ብዬ ነው የማስበው። ልጆቹም ውድድር ላይ ስለሆኑ እነሱን ወደዚህ ሙቭ ማድረግ አስቸጋሪ ስለሆነ ነው እና በዚህ አጋጣሚ ችላም ያልናቸው እንዳይመስላቸው መንግስትም እያሰበበት ነው፣ ስፖርት ኮሚሽንም ልጆቹን በዚህ ሞራል ገንብተን ቀጣይ ስራችን ደግሞ መሆን የሚገባውን የማርኬቲንግ ስራ በተደራጀ ሁኔታ ለመስራት እየተንቀሳቀስን ነው እና እሱ ነው መሰረታዊ ነገር። እሱን የቤት ስራ ከአሁኑ ጀምረን ካልሰራን የሚመጣው ጥር ሩቅ አይደለም እና እሱ ላይ ትኩረት አድርገን እየተንቀሳቀስን ነው ያለ ነው። ጥሩ። እስቲ ደግሞ አንድ ጥያቄ ላንሳልህ። ባለፈው በቅርብ ጊዜ ፋና ስፖርት ዞን ላይ ገነነ መኩሪያ እንግዳ ሆኖ ቀርቦ ነበረና ጥያቄ ሳልጠይቅ ገና ለምን እንደሳክ ገብቶኛልና እና በዛን ወቅት ላይ ሰምቼው ነበረና ቃም ለምልሱን አሁን ባለ ሁኔታ ላይ የኢትዮጵያ እግር ኳስ የሚያስፈልገው አጫዋወት የራሱ የሆነ እንትን አለው እና ይሄን ነገር በመረዳት ደረጃ ኢትዮጵያ ውስጥ ካሉት አሰልጣኞች ይልቅ የኢትዮጵያ እግር ኳስ ፌደሬሽን ፕሬዝዳንት አቶ ኢሳያስ ጅራ ቀደሙ የተሻሉ ናቸው የሚል በዚህ ሀሳብ ተስማማለህ? እኔ ከአሰልጣኞች ጋር አጣጣለሁ። ምክንያቱም እኔ የራሴ ስራ አለኝ። አሰልጣኞቹ ፕሮፌሽናል ናቸው፣ በጣም ስራቸውን አክብሮ ከታች እስከ ላይ። እነኚህ ሰዎች ባይኖሩ አሁን ስለምናወራ ውጤት ማናወራ? ከነ ችግራችን ብዙም መመሰጋገን ላይ ብዙም ደካሞች ስለሆነ ነው እንጂ ከታች ጀምሮ ከ17 ዓመት በታች ጀምሮ የሚሰሩት ሰዎች አሰልጣኞች ለዚሁ ውጤት ድርሻ አላቸው። ሰንበዲ ባንዴ እንደንጉዳይ በቅሎ አይደለም እዚህ የደረሰው። የተለያየ አሰልጣኝ እጅ ነካክቶት ነው እነኚህ የሚጫወቱት ልጆች እዚህ የደረሱት እና ክለቦቹ፣ አሰልጣኞቹ፣ ሁሉም ባለሙያዎች ሊመሰገኑ ይገባል። በዚህ ስራቸውም ሊኮሩ ይገባል። ተኩራርቶ መቀመጥ ብቻ ሳይሆን ደግሞ ለተሻለ ነገር ስትራይ መጣር ያስፈልጋል። ከገነነ ጋር በሆኑ አጋጣሚዎች እንገናኛል። እኔ እግር ኳስ ውስጥ ነው የነበርኩኝ። ቻሌንጅ እንደራረጋለን። በምታመጣው እግር ኳሳዊ ሀሳብ ዝም ብዬ እኔ እሺ ብዬ አልቀበልም። አርጊው ስናደርግ ኢንፎርማሊ ነው ይሄ ነገር። ፎርማል የሆነ ውይይቶች አልነበሩም። የተወሰኑ ነገሮች እንነጋገር ነበር። እንግዲህ ያ የምንፋጭበት ማለት አይዲያዎችን የምናፋጭበት የምንስማማበት ደግሞ የምንስማማበት አለመስማማታችን አያራርቅንም። አብረ በአይዲያው ላይ ትነጋገራል። አላውቅም ይህንን እሱ ስገልጽ ሰዎች ናቸው የላኩልኝ። እኔ ፌስቡክም ምንም የለኝም ማለም
ስፖርት ዞን ያዳመጡ ሰዎች ናቸው ሊንኩን የላኩልኝ አዳምጫለሁ። እኔ ኢትዮጵያ እግር ኳስ ፌደሬሽን አመራር ነኝ። አም ኖት ኤ ኮች አሰልጣኝ አይደለሁም። ብዙ ከትንሽ እስከ ትልቅ አሰልጣኞችን አከብራለሁ፣ ሙያቸውን በጣም አከብራለሁ። መስራት የሚገባን ነገር እንዳለ ሆኖ ከዛ በተረፈ ልጅ ይህ ብትለኝ ነው አሁን ስካውት አድርግ ብትለኝ ብዙ አይከብደኝም። ውስጥ 25 ዓመት ከአንተ ድቤ ትንሽ የሚያንስ ከኔ ድሜ ከችግር አለባት ቆይቻለሁ እና ልምድ ብዙ ነገር ይሰጣል። አብረናቸው የሰሩት አሰልጣኞች ያውቃሉ ይህን ጉዳይና ነገር ግን ገሌ ከገሌ ይሻላል የሚለው ኮምፒቲሽን ውስጥ መግባት እኔ አልፈልግም፣ ምክንያቱም እዛ ሙያ ውስጥ ስለሌለው ማለት ነው። ከነኔ የገለጸበት ምናልባት በሆነ አይዲያ ላይ አብረን ስናወራ እንግዲህ ስታወራ ሰውን የምትለካበት ነገር ይኖራል። ያ አይዲያን እንትን ብሎ ይሆናል። ወደዚህኛው ውድድር ውስጥ ግን ይከተኛል ብዬ ነው ያላሰብኩም። ያለው ነገር ይሄ ነው። ምን የሚያዳምጡ መሰልጣኞች እኔ አሰልጣኝ አይደለሁ። ከእናንተ ጋር አልወዳደር ከሙያ ጋር መጋፋት አልፈልግም። ማንንም ሙያ በደንብ ነው ማከብረው። እሱን እያጠናከርን ግን በስልጠና እያዳበር ነው መሄድ መቻል አለብንና እያንዳንዱ ሰው በሚሰራበት ቦታ መከበር መከባበር መቻል አለበት። የሆነ ቦታ ስትሳሳት ደግሞ ሙያውን በሚያውቅ ሰው መተቸት መቻል አለብን። በዚህ ነው ማምነው። በተረፈ ወደ ፉክክር ውድድር ዓለም ውስጥ በዚህ ደረጃ መግባት አልፈልግም። እስቲ ስለ አካዳሚ እናንሳ። እንደሚታወቀው የካፍ አካዳሚ የኢትዮጵያ ብሔራዊ ቡድን በተሻለ ነገር ተሰርቶ እዛ የሚያርፍበት ልምድ የሚሰራበት እንደሆነ እናውቃለና አካዳሚ አሁን የተወሰነ ችግር ውስጥ እንደገባ እየተነገረ ነው። አሁን አካዳሚው የካፍ አካዳሚ ያለበት ወቅታዊ ሁኔታ ምን ይመስላል? አካዳሚው እጅ በዝቶበታል። ምን እንደሆነ እኔ አይገባኝም። 13 ዓመት ተዘግተው ሲቀመጥ ዞር ብሎ ያላየ ሁሉ አሁን የአመራር መጥቶ ማጽዳት ስንጀምር አስተካክለን ተቋም አስመስለን ወደ ስራ መግባት ስንጀምር ፍላጎት በዝቷል። አጥሩን ያሳጠረው የነበረው ተቋም የኢትዮጵያ እግር ኳስ ፌዴሬሽን ሳይሆን ካፍ ነው ያሳጠረው። ካፍ ጀርባ ላይ ነበረ። ጀርባው ፈረስ ቤት ስለነበረ የከተማ አስተዳደሩ የሚመለከተው አካል ጎኑ ላይ አስፋፍቶ ሰጠት። በዛ ታጥሮ ተቀመጠ። ኦልሞስት ተጥሎ ነው ተቀምጦ የነበረው ማለት ይቻላል። መጣና አየን። አየሁኔ ከአመራር ጋር ተወያየው። በወቅቱ ከነበሩት ስፖርት ሚኒስትር ጋር ተነጋገር። ሰነድ አዘጋጀን ለሶስት አቶሪስቱ እኔ የካፍ ፕሬዚደንት ተፈራረም የኢትዮጵያ እግር ኳስ ፌዴሬሽን እንዲያስተዳድር በራሱ ወጪ እንዲያድስ ወከሉን በቨርባል ሰነድ። እሱ ሰነድ ደግሞ ወደ ውልና ማስረጃ ሂዶ ስራ በሚጀመርበት ጊዜ ውልና ማስረጃ ሙሉ ውክልና ለኢትዮጵያ እግር ኳስ ፌዴሬሽን እንደሚሰጥ ነው ሰነዱ የሚያመላክተው። በዚህ ላይ ነበርን። በዛ ሰነድ መሰረት እኛ ስፖርት ኮሚሽን በዛን ሰዓት ብርም አልነበረውም። የኢትዮጵያ እግር ኳስ ፌዴሬሽን ተቋሙ ከ2 ሚሊዮን ብር በላይ አውጥቶ አደሱልን እነሱ። 40 አልጋ አለው ልባል። እሱን አልጋ እዚህ ያስቀምጠን እኛ ለዚህ ስፖርተኛ ሆቴል እንከራያለን። የሆቴል ወጪ በጣም ከፍተኛ ነው። የአልጋ ወጪ ታውቃለህ፣ አዲስ አበባ ውስጥ ልጆቹ ደረጃውን የጠበቀ ሆቴል ነው ማደር የሚገባቸው እና እነኚህ ለግዠሪ ሆቴሎች ደግሞ ወጪያቸው ከፍተኛ ነው። እሱን ቢያንስ ሚኒማይዝ ለማድረግ ወጪ ብቻ መቀነስ ሳይሆን ደግሞ አካባቢው፣ አየሩ፣ የቤት ስሜት እንዲሰማ አይነት ነገር የሚያደርግ ግቢ ነው። ያን አሳድሰን የማታ መብራት ሁሉ ለሜዳው አስገብተን ሜዳውን ሳሩ ይቀረዋል፣ እሱ ላይ እያሰብንበት ነው ልንሰራ። እነኛን ደግሞ አስጠረግን። መጀመሪያ ለማረስ የመጡ ወደ 15 የሚደርሱ ሰዎች ክረምቱ ላይ መጡ። እሱን በፖሊስ ተከላክለን እንትን አለ። ሁለተኛ ላይ አሁንም በየጊዜው የሚነሳል ይባስ ተብሎ አሁን ሶስት ሰዎች የ13 ዓመት ደረሰኝ በአንድ ጊዜ ያስቆርጠው ፍሬ ግብሩን
30 ምናምን ቀጣቱን 10 ምናምን ብር ተደርጎ 13 አመት ተቆርጦ ይሄ እንደመነሻ ሰነድ ሳይት ፕላን አሳይ ካርኒ ካርኒ ነው ይዞታ ካርኒ ሊኖር ይችላል እዛ ቦታ ምን ያሳይ ነገር ይለው ካርታ የላቸው ክስ ተመሰረተ ጭራሽ እነሱም እንዳጠሩ አይነት ነገር ነው ክሱ የተመሰረተው ወረዳውን ነው የከሰሱ ለምሳሌ ቦታውን ያስጠረገው ክሊር አደረግነኛ ባየር ሙኒክ ሜዳዎቹን ሊሰራልን ሳሩን ሊተክልልን ያው እንደተፈራረምን ታቃለም አይ ባሪም አስተሳሰላ ሁለት ናቹራልና አንድ አርቲፊሻል ሜዳ ሊሰራልን ተረጉ ሲባል ኦርነት ግሪን ላይ ሲያሳዩ ጥርጊያውን አከናወነ ጥርጊያውን ያከናወነኛ ነው ከህግ አኳያ ያን ውከት ለማስወገድ እንኳን ከተፈለገ ውከት እየፈጠረ ያለው ኢትዮጵያ እግር ኳስ ፌደሬሽን ነው እንጂ ወረዳው አይደለም ውከት ከሆነ ስለዚህ መከሰስ የሚገባው የኢትዮጵያ እግር ኳስ ፌደሬሽን ነው ያስጠረግነው እኛ ስለሆነ ማለት ወረዳው ምን ለምን እንደተከሰሰን አይገባም አቃቤ ህግም አይመለከተንም ያጣራነው ሰነድ የካፍ እንዲያስተዳድር የተሰጠው ለኢትዮጵያ እግር ኳስ ፌደሬሽን ካርታ አለው ሳይት ፕላን አለው 50 ሺህ ካሬ ሜትር አንድ ለ 30 ወደዛ ነው 20 ወዚህ ቤት የተሰራበት ስለዚህ ይሄንን ወደ ጎን ተወስዶ ከህግ አቋያም እኔ ህግ ባለሙያ አይደለሁም ማከራከርም ለምን እንደተፈለገ ነው አይገባኝ አሁን እኛ ያለንን ሰነድ በሙሉ በህግ ባለሙያችን አቅርበናል ጣልቃ መግባት ወደሚቻልበት መስመር የህግ ባለሙያ የሄደ ነው ይዟል እንትኑን እኛ መከራከር ካለብን ይሄ ተቋም ነው ራሱ መከራከር ለሚመለከተው አካል በሙሉ አሳውቀናል ስፖርት ኮሚሽኑም ለከተማ አስተዳደሩ አሳውቀናል አዋጅ ላይም እኮ አለ የማዘውተሪያ ስፍራ አዋጅ ተከልሎ የተቀመጠ ለሌላ ስፍራ ዝም ብሎ ሄዶ ማዋል እንደማይቻል ኢቭን ሰንበዲ መጥቶ የኔ ነው ምለውን ተውና ማለት ነው እና እኛ በዚህ ነው ያለነው በአጋጣሚ ማመስገን የምፈልገው የስፖርት ሚዲያ በተለያየ የህትመትም ይሆን የኤፍኤም ኤሌክትሮኒክስ ሚዲያዎች በዚህ ጉዳይ ላይ ሲሪየስሊ ነው ተሰሩ የነበሩት ምክንያቱም ይሄ የኢሳያስ ወይም የኢትዮጵያ እግር ኳስ ፌዴሬሽን ብቻ አይደለም የኢትዮጵያ ህዝብ ሀብት ነው የቴክኒካል ሴንተር ሲሰራ ለምስራቅ አፍሪካ ሀገራት ተብሎ ነው የተሰራው የስልጠና ክፍሎች አሉት የስልጠና ሞዳል ያ ቦታ ደግሞ ባዶ መሆኑ ግንባታ የለውም ብሎ የሚያነሱ ሰዎች አሉ። ወደፊትም እኛ ግንባታ አንገነባ ብሱ ላይ ቢያንስ የምንገነባው ሻወርና ሽንት ቤትን በተረፈ ሜዳ ነው። የትሬኒንግ መስሪያ የልምምድ መስሪያ ሜዳ ነው። እዛ ላይ ነው ሰው የምታፈረው። እዚህ ጋ ክላስ ውስጥ የምታስተምረውን ነገር እዛ በተግባር የሚያዩበት ቦታ ነው። ሰው በዚህ ደረጃ ለምን እንደማንረዳ ይህ ግንዛቤያችንም ነው በየቦታው ቢልዲንግ አብስተን ሜዳ ይለጠብሎ ወጣቷን ግሬታ የሚያነሳ ያለው። ስለዚህ መረዳት ያለበት አካል ከዚህ አንጻር ነው ህንፃ ግንብዛ ላይ የሚጠበቅ ከሆነ ኢትዮጵያ እግር ኳስ ፌዴሬሽን ሙሉ በሙሉ ግንብ አይደለም የሚገነባው። ይቅር ይሄ የተወሰደው ቦታ ወደ ስራ ሳይገባ እንኳ የተወሰነ ህግ አለ ለዚህ ቢቀር ምን ይሆናል የሚል የሰጠው አካል ነው መጠየቅ ያለበት እንጂ ሌላ ሶስተኛ አካል ምንም አይመለከተው ሰነድ የሌለው መጥቶ የኔ ነው ብሎ ወደ ህግ አቋም የሚወስድበት ነገር እኔ ሰንበዲ ፍላጎት ሊኖረው ይችላል ላንድ ቫልዩ ከፍተኛ ስለሆነ እዛ ስፋቱንም ስታየው ያሳሳል ያጓጓል በጣም ነው ያሳሳል ግን ወደዚህ ደረጃ መሄድ የለበትም ህግ አለ ካርታ አለ ስፖርት ኮሚሽን ነው በፋይል ታስሮ የተቀመጠው ሳይት ፕላን አለ የተሰጠበት ሰነድ አለ ይሄ ሁሉ ባለበት ምንም ከሜዳ ዝም ብሎ እንደታጠረ ተደርጎ ሁሉ ጥቃት የሚደርስበት ነገር ስለላለ የመታረም ነው ያለበት ይሄንን በተለያየ እንትን ለመግለጽ ሞክረናል እኛ ስራችንን እየሰራን ነው እንሰራለን አሁንም እንቀጥላለን ስራችንን በዚህ አጋጣሚ በውልና ማስረጃ ሙሉ ውክልና እንሰጥ ካፍ አሁን ሪፎርም ላይ ስለአለ ፕሬዝዳንቱም ጽፈት ቤት ኃላፊ ሆነ ግን አሳውቃቸው ለካፍ ኮንስ ምን አይነት ምላሽ ሰጧቸው በሙሉ አሳውቀናል ኦንላይን እየተገናኙ ነው ዙም ሚቲንግ ነበራቸው ከሁለት ቀን በፊት የግባለሙያው ያቃል አሁን እነሱ መጥቶ ሁሉና ማስረጃ
ሙሉ ክልናን የሚሰጡበት ሂደት ላይ ነው ያለው። በተረፈ ደብዳቤዎች ጽፏል። ለአዲስ አበባ ማዘጋጃ ቤት ከተማ አስተዳደር ደብዳቤ ጽፏል። ለስፖርት ኮሚሽን ደብዳቤ ጽፏል። ኦፊሻል ደብዳቤ በውጭ ጉዳይ ሚኒስቴር አማካይነት ለእኛ የደረሰን ደብዳቤ አለ። እዛ አውተንቲኬት ተደርገው የደረሰን አለ። ይህን ሁሉ ሰነድ አጠናክረን እኛ በሙሉ ዝግጅት የህግ ባለሙያው ጉዳዩን እየተከታተለ ነው። ክሱንም ቢሆን የክሱንም ቀን በስማ ብሎ ሰምተን ነው እንጂ ነው ተጋብዘንም ተጠይቀንም አይደለም። የህግ ባለሙያው ክሱን የክስ ሂደቱን ስከታተል ነበረው ነበር እዛው ፍርድ ቤት ውስጥ እና ይህን ሲሪየስሊ የምናየው ነገር ነው። ምክንያቱም ይህ ትልቅ ሀብት ነው፣ የሀገር ሀብት ነው። ይህን ወደኋላ የሚመልስ አመራር ይኖራል ብዬ እምነት የለኝም። እኔ ነግረናቸዋል፣ ለከተማ አስተዳደርም እሳቸውም ቀጠሮ ይዘውልናል፣ እናናግራቸው። በዚህ ደረጃ ነው ያለን። ጥሩ። ቀደም ብለህ እንደነገርከኝ ያው በጣም የተጣበበ ሰዓት ነው ያለ፣ ከዚህ በኋላ ሚቲንግ እንዳለ ነግረኛል። ና ከዚህ ብዙ ማለያዝ እንደ ማጠቃላይ የምታነሳው ነገሮች ካሉ እሱን እናንሳና እንቋጭ። መልካም። እንደዚሁ በየጊዜው እየተገናኙ ያለውን ነገር ግልጽ ማድረግ አስፈላጊ ነው። ያው የተደራጀ የኛ የፒአር ዲፓርትመንታችን ስራውን በደንብ ጀምሯል። እናንተም ያው ከፕሬዚደንት ካልሰማን በስተቀር አይሆንም ብላችሁ ምትል ስርዓቱን ጠብቆ ነው የሚገባው። ና በእርግጥ ይሄኛው ለየት ያለ የሚያስደስት መልካም ነገር ስለሆነ ነው። በተረፈ እኛ እገዛ እንፈልጋለን። ሚዲያ ሀብት ነው ለእኛ፣ በተለይ የስፖርት ሚዲያ ለእኛ ሀብት ነው። ይህን ውጤት ተከትሎ አቅደን የተቋሙን የፋይናንስ አቅም ለማጠናከር በምናደርገው እንቅስቃሴ ውስጥ የሁሉንም እገዛ እንጠይቃለን እና ከዚህ አንጻር ከጎናችን እንደምትሆኑ ተስፋ አደርጋለሁ። በተረፈ ብሔራዊ ቡድኑ አልፏል። ብሔራዊ ቡድኑ በማለፉ እሱን ደስታ እየዘመርን መኖር ብቻ ሳይሆን ቀጣይ የቤት ስራችን መሆን አለበት ብለን አሁን እያቀድናቸው ያሉትን ነገሮች ተግባራዊ ለማድረግ ሁሉም በሁሉም ደረጃ ያለው አካል ይህን ተረድቶ ሊያግዘን ይገባል፣ የተሻለ ነገር ካሜሩን ላይ ለማምጣት። ከዛም አልፎ አሁን ስለሚቀጥለው ካሜሩን እናወራለን። በመሀል የዓለም ዋንጫ ማጣሪያ እኛ ጋ አለና ብዙ ሰው እሱን የሚያይበት አንግል እኔ እንትን ስጋት ላይ ጥለኛል እና አመራሩም ኮችንግ ስታፉም ተጫዋቾቹም አንዱን አሳክተናል፣ ሁለተኛውን ደግሞ ለማሳካት ጥረት ማድረግ መቻል አለብን። እያንዳንዳችን የቤት ስራ መስራት እንዳለብን ነው ማስገንዘብ የምፈልገው እና ትኩረታችን አሁን ከፊት ለፊታችን ያለው የጋና የዚምባብዌና የደቡብ አፍሪካ ጨዋታ መሆን መቻል አለበት። እሱን ከጨረስን በኋላ ነው ወደ አፍሪካ ዋንጫ የምንሄደው እና ከፊት ለፊታችን ያለው የቤት ስራ ላይ ከፍተኛ ትኩረት ሰጥተን መዘጋጀት መቻል አለብን የሚል መልእክት ነው አስተላለፍ የምፈልገው። እዛ ውስጥ ከቆየን አስቸጋሪ ስለሚሆን እና በተረፈ አብረን ለመስራት በራችንም ልባችንም ክፍት ነው። አመሰግናለሁ። አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት እዚህ ስቱዲዮ ድረስ በመገኘት ይህን የምሰለ ቃለ ምልልስ ለተመልካቾቻችን ስላቀረቡልን ላቅ ያለ ምስጋናዬን በድጋሚ ማቅረብ እፈልጋለሁ። ተመልካቾቻችን ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ከአቶ ኢሳያስ ጅራ ጋር የነበረን ቃለ ምልልስ ይህን ይመስላል። ሳምንት ከአዳዲስ እንግዳ ጋር እስክንገናኝ ድረስ እስከ ሳምንት መልካም ሳምንት።